ወንደም ላክም ይሁን ባቦልዶን ፍስክቱስም ሰላም ላችኋል ይትወዳችሁ በክርስቶስ ሰመዶችና ቤተሰቦቼ ሁላችሁም ሰላም ለእናንተ ይሁን የተነሳ እኛ ለማዳን በፍቅሩ የተነሳ ከሰማያት የወረደ ከድንግል የተወለደ ለኛ ህዳ ለመክፈል ሲል መስቀል ላይ ወጣ ሞትን ድል አርጎ የተነሳ በክብር የሸለመን ጌታችን መሬታችን ኢየሱስ ክርስቶስ ከሰማያት አባቱ ካብካው መንፈሱ ጋር የተመሰገነ ይሁን የእግዚአብሔር ስለሰጠን የገሪዛን ቤተሰብ መሆን እንድትችሉም ማድረግና እንዳለባችሁ ታውቃላችሁ ቤተሰቦቼ ስለሆናችሁ አብረን ስለምንቆይ አመሰግናችኋለሁ ዛሬ የምንካፈለው ዛሬ የምናየው ወንዶች በትዳራቸው ላይ በፍቅራቸው ላይ ስለሚሰሩት ስህተት ነው እንግዲህ ወንዶች በዚህ አሁን በመናነሳችሁ ነጥቦች ውስጥ ስህተት እንደሆነ ሳያውቁ ሳያስቡ ግን በጣም ብዙ ችግር ሊፈጥሩ የሚችሉ ስህተቶችን ይሰራሉ እንግዲህ እነዚህ ነጥቦች ተራ በተራ እናያቸዋለን አንደኛ ወንዶች ዘንድ የሚገኘው ባዶ ፍርሃት ወንዶች በብዙ ፍርሃት የሚፈተኑ ምንፈተን ፍጥረታት ነን ወንድ ልጅ እግዚአብሔርን ማመን በጉብዝና ወራት ወደዚህ መጠጋት የሚያስፈልገው ሳይፈራ ተላክቶ እንዲኖር ነው ብዙ ነገር ያስፈራናል ኃላፊነት ያስፈራናል መገዛት ያስፈራናል ማፍቀድ ያስፈራናል መውደድ ያስፈራናል ያ ብዙ ጊዜ ምን ወዳትን ሴት እንኳን ሚስት የተላላጋር ወድሻለሁ ለማለት የሚከብደን ስለምንፈራ ነው ነገር ሌላ ነገር ያመጣብኛል የምናገረው ነገር ለን ስለምንፈራ ብዙ ነገር ነው የሚያስፈራን ባዶ ፍርሃት እየከበበና እና ይሄ ባዶ ፍርሃት በየጊዜው ካልተቆጣጠር ነው ለካድ ዓለሙን ካልተረዳ ነው ካልተረዳው ወንድሜ ትዳርህ ላይ ተጽዕኖ ያመጣ ይችላል ፍርሃት እየፈራ ማፍቀር እየፈራ መምራት እየፈራ ከፊት መቅደም ይከብዳል አንዳንድ ጊዜ አንዳንድ ወንዶች ቤታቸውን የቤታቸውን መግዘፊያውን የጀልባቸውን መግዘፊያ ይሰጣሉ እነሱ መምራት ሲገባቸው አባወራ ሆነው ሚስታቸው ቤት ውስጥ አለቃ እንድትሆን የበላይ እንድትሆን ማለት ይሄ በወንድ ቦታ እንድትቀመጥ ያደርጋሉ ምክንያታቸው ደግሞ ፍርሃት ምክንያት ነው ያ ደግሞ በራሱ የሚያመጣ ብዙ ምስቅልቅል ነገር አለ እግዚአብሔር የተፈጠረውን ስርዓት ስናዛባ የሚያስታየን ምልክት በትዳራችንም ውስጥ እንደዚሁ ይታያል ወንድ ልጅ በልበ ሙሉነት በእምነት እግዚአብሔርን በመፍራት ራሱን በመቀበል ኑሮን ሊመራ ሲገባ በባዶ ፍርሃት አንዳንድ ስህተቶችን ሊሰራ እንችላለን ዝም ብሎ እንዲፈጠራ በለ መፍራት እንዲሆናል ብለን መስጋ ጫጫቆች ሊሆን ይችላል እንደጫጫቆች ሊሆን ይችላል ዝጎች ማንናገር ቀድም እንደተባለ ፍቅራችንን ስሜታችንን ማንገልጥ እንሆናለን በፍርሃት ምክንያት አንዳንድ ውሳኔዎችን ለመወሰን እንቸገራለን እጅግ የሚሻል ጥሩ ነገር አይታ ስትመጣ ስታማክረን እኛ ስላላየነው ብቻ ልክ ያልሆነ ቦታው ጥግ ማያደርሰን ይመስለናል እነዚህ ፍርሃቶች ኑሯችን ውስጥ ትንሽ ከባዶች እንድንሆን እንድንቆረቆር ሊያደርገን ይችላል ስለዚህ ወንዶች ባዶ ፍርሃትን ማስወገድ ይኖርባቸዋል ሁለተኛው አታውቂም ማለት በተለይ አገር ቤት ክፍለ ሀገር አካባቢ ያደግን ትንሽ ወደ ባህላዊው ህይወት የተጠጋን ወንዶች ምን ትዳር ስንይዝ የሚታይብን ነገር ነው አታውቂም የማለት ነገር በቃ ወንድ ሁሉን አዋቂ ነው ሴት ደግሞ ብዙ ማጣቀለው ነገር አለ ብለን የምናስበው አሳሰብ አለ ግን በተቃራኒ ነው ደግሞ አንዳንድ ጊዜ ሴቶች በብዙ ነገርኛ ሊበልጡ ነው ይችላሉ ኢቭን በእድገታችን እንኳን ቀድሞን የሚበስቡት ሴቶች ናቸው ከወንዶች በላይ በጥበብም በሉት በማስተዋልም ነገርን አርቆ በማየት ሴቶች በጣም ልዩ ብቃት አላቸው ግን ይሄን ብቃታቸውን ተቀብለን ኑሯችንን እንዲያግዙ ከመፍቀድ ይልቅ አታቂም ብለን ሚስቱን አታቂም ብለው ወንድ ልጅ ለግላት ይችላል ወይም አታቂም ይያለ ያሸማቅቃታል ማለት ነው ወይም ለጽናጫ እንድትሆን በስጩ እንድትሆን ይጋብዛታል በዚህ ንግግሩ በዚህ ምነቱ አታቂም ብሎ ስለሚያስብ ብሎ አታቂም ብሎ ስለሚያስብ ከጓደኞቹ ከባልንጀሮቹ ጋር በኑሮ ጉዳይ ሊማከር ይችላል ስለዚህ በጣም ትልቁ ስህተት ነው ማታቅ ሴት አይደለም ያገባው እግዚአብሔር ጥበብ ይሰጣት ኑሮን በደንብ የምትመለከት በራሷ ልክ ትልቅ ነገር ማየት የምትችል ናት ሴት ልጅ ስለዚህ እግዚአብሔር የሰጠ የሴት እውቀት ስለሚደግፍ ነው ወንድ ብቻውን ቢያቅኖረው ረዳት ያስፈልገውም ነበር እና አዳም ብቻውን ምዝን መልካም አይደለም ያለው እውቀቱ ብቻውን የሚበቃው ኖሮ ምን ያደርግል ታታሪ ማግባት ስለማይበቃን ወንዶች ያለን እውቀት
የሴት ሙቀት ካልተጨመረበት ለኑሮ አይሆንም። እስቲ አስቡታው፣ ልጅን ለማሳደግ፣ ልጅን ለመከታተል፣ ልጅን ስነ ልቦና ለማጥናት የልጆቻችን ልደት እንኳን በጥራት በቀን እኮ እኛ አናቅም። ወንዶች ሴቶች ናቸው የሚያውቁት። ብዙም ማናቃቸው ነገሮች አሉ። ትንሹን ነገር ነው የምነግራቸው። ማናቃቸውን ነገሮች እግዚአብሔር በእነሱ ውስጥ አስቀምጦ ጓደኛ ያደረገልን ሴቶች አታቆም አታቂም ብሎ ማለት ትልቁ የወንዶች ስህተት ነው። ሶስተኛው ቅድም ከካልኩት ሀሳብ ጋር ቢገናኝም በራሱ ግን አለማመስገን አለማመስገን ሴት ልጅ ልኳን ዛት ነዋለች ብለን እንድናስብ ያደርገናል። ሳመሰግናት ትቀብጣለች፣ ሁሌ አመስግነኝ ትለኛለች፣ ትሞላቅብኛለች የሚል በባዶ ስጋት ስላለን ምንም ብታደርግ ምንም ብትሰራ ደስ የሚያሰኝ በፊታችን መልካም የሚሆነውን ነገር ብታደርግ ምንም እንዳልተፈጠረ አድርገን ልናልፈው እንሞክራለን። ይሄ ደግሞ በየቀኑ የሚስትህን ጉልበት ታደክመዋለህ። ለአንተ የምታደርግልህን ለቤቷ የምታደርገውን ነገር የቀነሰች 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 ትመጣለች እና በጣም ጉልበት የሚሰጣት ስታመሰግናት ነው። እሷ ስታመሰግንህ አንተ የሚሰማን ስሜት ሲቆም ብለህ አስቡ፣ ምን ያህል ጀግንነት እንደሚሰማህ አንተም ልክ በዛው ልክ ሚስት ላይ ያለውን ጠንካራ ነገር ትንሽ ነገር ቡናው እንኳን ከጣፈጠ ማመስገን መቻል አለብህ። በቃ ስታመሰግን በቤት ውስጥ ህይወት ትዘራለህ። ምስጋና በራሱ ቀና የሆነ ይሄ በቀኝ እንደመጣል ነው። መረቡን በቀኝ በጣለ ጊዜ ጴጥሮስ ብዙ አሳ እንደሰበሰቡ በቀኝ ጥለ ብዙ የምሰበስብበት መረብ ነው ምስጋና። እና ሚስት ብዙ እንድትሰራ ብዙ እንድታደርግ ብዙ ቁምቁ ህይወታችሁን በደንብ አቁማ እንድትመራው ስታመሰግናት ጉልበት ታገኛለች። እና ያላትን ጥንካሬ ያላትን ብቃት በማመስገን መጠንከር ይገባሃል። ብዙ ጊዜ አለማመስገን የወንዶች ትልቁ ችግር ነው። ሌላው የድሮ ሆኖ መቅረት፣ እንዲህ ሁኔታን፣ ጊዜን፣ ቦታን፣ አካባቢን እየተመለከቱ ቶሎ ራስን አለማሻሻል የብዙ ወንዶች ስህተት ነው። እያው ባሉበት በቆም የሚፈልጉ አሉ። ክፍለ ሀገር ያለን ህይወትና አዲስ አበባ ያለን ህይወት ይለያያል። የክፍለ ሀገር አመጋገባችን፣ የአዲስ አበባ አመጋገባችን፣ ላይፍ ስታይላችን ይለያያል። እንደገና ደግሞ ውጭ ስንሄድ፣ አውሮፓ ስንሄድ፣ አሜሪካ፣ ካናዳ ስንሄድ ደግሞ ሌላ ያው እንደዛው በክፍለ ሀገር እንዳለ ነው እያሰብን መኖር የለብንም። ለምሳሌ በክፍለ ሀገር ሴት የቤተሰብ ስራ ነች፣ ወንድ የውጭ ስራ ይሰራል። በዚያ አመለካከት ይመጣል። አሜሪካ ነገር ይሄን አመለካከት ይዞ ከሄደ ሊያግዛት ሊረዳት የሚገባ ሲሆን ይተዋታል ማለት ነው። ብዙ ወንዶች ስራ አያግዙንም ብለው ሴቶች ይጣሏቸዋል፣ ይከሷቸዋል፣ ይፈቷቸዋል። ለምን? እዛ ሀገር ከወንድ እኩል ሴት ትሰራለች። አብሮ መስራት አለባቸው፣ አብሮም መልፋት አለባቸው። ከዛ ደግሞ ቤት ውስጥ ጋር ተጋግዘው እሷ ምግብ ከሰራች እሱ ማሽን ውስጥ ልብስ ማጠብ፣ መተጋገዝ፣ ልጅን ማጫወት፣ ልጅን መሸከም፣ ማስተናት። የድሮ ሰው ሆኖ መቅረት አይገባም። ድሮ የነበረ ማነት ቶሎ በየሄድንበት ቦታ ራሳችንን ማሻሻል አለብን። ሳንሻሻል ነው ባለንበት እኔ የአቋም ሰው ነኝ እያለን ዝም ብለን በቆምንበት መቅረት ግን የለብንም። አቋም አንድ ነገር ነው፣ ግን ስልጣኔ ደግሞ ሌላ ነገር ነው እና ዝም ብሎ አንድ ቦታ መቆም ልክ አይደለም። ራስን ቶሎ ማሻሻል። ለምሳሌ የተሻለ ትዳር ያላቸው ሰዎች የተሻለ የባል ባህሪ አደራረግ ስታየው የምትማርበት ይገባል። እዛው ባለበት ልትቀር ይገባል። ሰው ከአካባቢው ይማራል፣ ጓደኞች ይማራል፣ ከቤተክርስቲያን ይማራል፣ ከዘመናዊ ትምህርት ይማራል፣ ከኑሮ ይማራል። ከብዙ ነገር ስለምንማር ራሳችንን በምንድን ማሻሻል አለብን። ሁልጊዜ ተመራጭ፣ ቀልጣፋ፣ ቶሎ ነገሮችን ጥሩ ነገሮች የተቀበለ ራሱን የሚያሳድግ ሰው መሆን የወንዶች ወሳኝ ጉዳይ ነው። ሌላው ለውጥን መቀበል በኑሮ ውስጥ አለመቻል የወንዶች ስህተት ነው። ለውጥን መቀበል ለምሳሌ የቀጭን ሚስት አግብተህ ከሆነ ስታረግዝ ትወፍራለች፣ ስትወልድ ልትወፍር ትችላለች። ያው ኢትዮጵያ እናቶች የሚያበሏቸው ገንፎ የሚያበሏቸው ምን አጥሚት በአንዴ ሊያወፈራቸው ይችላል። ይህን ለውጥ አለመቀበል በቃ ቀጭኗን ብቻ ሚስት ማወቅ፣ ወፍራሟን ሚስት አለመቀበል። ቀጭኗን አግብቶ የነበረው ልክ ወፍራም ስትሆን መፍታት፣ በውስጥ ሌላ ቀጭን ፍለጋ መሄድ ወይም አለመደሰት። ደግሞ ልጅ ሲወለድ ደግሞ ልጅ ራሱን የቻለ ትዳር ነው። ልጅ ትኩረት ፈላጊ ነው። ይሁን ያጫውቱኝ ባላችሁ ልተኛ ከእናንተ አደለይ ባይ ነው። ይህን ለውጥ አለመቀበል ሁሌ ከኔ ጋር ተኝ ልጅሽን ተይው ማለት አይቻልም። እናትም ነች ሚስትም ነች ስትወልድ ሁለቱን ነገር ተቀብሎ አጣጥሞ መኖር ብቻ በህይወት ውስጥ ለውጥ ሲኖር መቀበል።
አንዳንድ ኑሯችን ሲበሰቃቀል ወይም ንግዳችን ሲከስር ስራው ሲበላሽ ጸባያችን ማብሮ ይበላሻል። ወንዶች ነጭናጮች ክፎች መሆን እንጀምራለን። አትንኩን ባዮች እንሆናለን። እና ያን ሸክም ደ ቤታችን እየመጣና አራግፋለና ምርር እንዲላት ሴትዮዋ በእኛ እንድትከፋ እናረጋለን። ያስከፋን ነገር ቤታችን ተሸክመን ለምጣት ሞክራለን። ራሳችን ተቆጣጥረን በተቻለ መጠን ሚስት እንዳትጎዳ ራስን መከላከል ያስፈልጋል። ከቁጡ ባህሪያችን እና አንዳንድ ነገር ሲለወጥ እኛ ምንለወጠው ነገር አለ። እሱ ላይ በጣም ማሰብ አለብን ወንዶች። ማሰባል አንዳንዴ ደግሞ በጣም የብሳ ተቆጣጣሪነት እያንዳንዱን ነገር ሂሳብ መስራት ምን አጣሽ ምን ገዛሽ የት ገዛሽ ስንት ገዛሽ ዝርዝር ሳንቲም ሳይቀር ሂሳብ መስራት በሽታ ነው። ለቀቅ ማድረግ ያስፈልጋል። እኛ እንኳን ሚስት አይደለም ቤት ውስጥ አስተናጋጅ እንኳን አስተናግዳን እኮ ቲፕ ሰጥተን ነው የምንወጣው። ለቀቅ አድርገን ከፍለን ማለት ነው። ግን እያንዳንዱን ነገር መቆጣጠር ሁሉን ነገር መቆጣጠር በጣም አሰልችን ኑሮ እንድንኖር ያደርጋል። ወንዶች ስህተት ነው። ወሴቶች በዚህ መንገድ ይገዛሉ ብሎ ማለት ፈጽሞ ልክ አይደለም። እነዚህ እንግዲህ ወንዶች ከሚሰሯቸው ብዙ ስህተቶች ዋና ዋናዎቹ ናቸው። ይቆየን። የሰማኑን በልቦናችን ጻፍልን። እግዚአብሔር ቸርነት የእመቤቴ በረከት የመላእክት ጥበቃ አብረውን ቀሲስ አሸናፊ ሰላም።